فاني سامري لهم قدي ندمو داتو نما كبراتو تنا قرية دو عمس كين يالو قندمو لما ناقر ماتوشي بمقباتاتو مالتنو يا سيلفرون بتنام تتشي عند ليل ناكبر نباري فلاكوت قن من تفترة ماتوشي قبتشالو نا سيلفر باتو مستو نيا سلاتو يوم ماتوشي نون قدي مدى ياتو سابسكرايبو مالتنو نا نسو هولي like ماتوشي سدرسو وديعون ويسات عرشم like ماتوشي اللي عانسم ليش لال ويمنام ناقر بلو سلم ياسبو عصر كنو نسامت نام ناقر تقبك يالون ناستي لونغري متوشينا متوشي عند الله متوشي عند جبتنا ليه الناسو ما يتفعل قالوا لك كمتوشي ملك الناس شو لالويس تنش تعمرال كتعمرال ده مو ريدين ده ملك الناس لما يكو سلازي سيلفرين ساتوني على مالسنا لو أنا يوم زاري مالسنا يا مكره ملك أو جند مو مسرات مفعل قو يشربان تنبرة استايل لبرنا سرع لو بيجي اسكاونا تسرع من برا النظري لمسرات مكرا لو مالتنو راسي براسي لمسرات مالتنو بكاتم سر تشالاكم لمسرات متنش قلا لا يدلم قلا لنو قنت سر تشي سلم مالك مكرا لهم بچا دمانيوم يا سينيغال تويست نجي متشالو كما ما تصقي انجدي كل نغير يمتص كما ما تصقي نو مسري اون راسي ستتشي الصرات انا لازانو لمجمرى غزي راسي لي لمسرات لمكر نو انجدي انني امطاولاچو ياو انانت منجدي مسرات مبوكرو كالاچو اي مبوكر فلاغوت كالاچو اندني يمياسفلغاچو ايي نغير ياسفلغاچوال اني باغاطامي لي يونبر تتقم يبسلام مالاك ايفن انكون اتقاقمون درسو علاقم غن اسايتنيالش مو متصي بزي اغاطامي ثانكيو بزي اغاطامي ثانكيو لواس نو متصي هنا هنا ياسفلغاچوال من ده يبالم مالاكم ليلاو دمو ياو انتو لاسياچو تويستو لاسياچو already የተሰራ ትዊስት ነው ራሳችሁ መስራት ትችላላችሁ ግን የተሰራ ትዊስት ነው ያመጣሁት ምክንያቱም ይሄንን መስራት ማለት በጣም ይከብዳል በኖርማል እንትን ዊግን መስራት ትችላላችሁ ግን እንትን ላይ እቺ ማለት ዩቲዩብ ላይ እቺ እንዴት እንደሚሰሩ ራሳችሁ አይቺ በጣም ጊዜ ያስፈልጋል በጣም ይከብዳል ስለዚህ እኔ ምን አሰብኩ የተሰራውን ገዛና ደሞ ቀላል ነው ለምሳሌ እንደዚህ ለስራ ቦታ ምናምን ወይ ትምህርት ቤት ምናምን ነገር የምትይዙ ሰዎች ካላችሁ የተሰራውን already ብትሰሩት ብትገዙት ከዛ የራሳችሁ ጸጉር ብቻ ተሰራላችሁ ከዛ ይሄንን ማያያዝ ነው ከናንተ ጸጉር ጋር ማለት ነው ከዛ ስታወጡትም ልክ እንደዛው እና ቀላል ነው ብያስባለሁ ለምንኛው ወደ ቪዲዮአችን እንደምታዩት እንግዲህ ጸጉር የሹሩባ ሰርቼው ነበር ከቀራቶች በፊት ሹሩባ ሰርቻለሁ ስለዚህ እኔ ያሰብኩት ምንድነው በዛው በተከፈለው እንትን ሹሩባ ልሰራ ማለት ነው ለምንኛው እንሞክራለን እና ከማማ ጸጌ ራሱ ማለት ነው እንትን ጸጉሩን ለመግዛት አፍሮ ሾፕ አላት እንደምታውቁትና ከጸጉር ለመግዛት እንትን ብለን በጣም እየተከራከረ ነበር ምክንያቱ ይሄኛው አንደኛው ጸጉር የሚይዘው 20 ነው አይ ቲንክ 3 4 5 6 7 8 9 19 ነው የሚይዘው 19 ጸጉር ይዛልና እኔ ደግሞ ታውቁኛላችሁ እንደዚህ ነገር ላይ በጣም ጨንቀኛል ጸጉር ሲበዛብኝ ጭንቅላቴ ላይ ጨንቀኛልና ሁለት ብቻ ነው መወስዱ ሳት ሁለት በፍጹም አይበቃሽም በፍጹም አይበቃሽም ወደ አራት ነው መወሰድ ያለብሽ ተረጋጋ አፈለው ኖ ያ ኮነ በጣም ይበዛብኛ ጭንቅላቴ ላይ ሊከብደኝ የሚችላል ምናም እየታወል እየተከራከረ ነበርና አረ ይሄ በጣም ቀላል ነው እንደሌሎች ጸጉር አይከብድምና ብላይ ለማንኛውም ሶስት ወስጃለሁ ግን እኔ ሁለት ነው ጸጉሬ ላይ እንዲሆን ፈልጎም ከቱ እኔ አልወድም ብቻ ሳይሆን ሲበዛ ጸጉር ጭንቅላቴ ላይ እንትን አለልም ይከብደኛል ጨንቀኛልና ቀለል ያለ ሹሩባ ነው የምወደው እና ለማንኛውም ማለት ነው ለምድ ነው ጄል ምቀባው ምክንያቱም ምንድነው እናረጋው ጸጉራችንን ሹሩባን እንሰራለን ሹሩባ ከሰራን በኋላ ማለት ነው የኛ የሰራነው ቁጥርጥር እዚ መሃል ማል ውስጥ እናስገባዋለን ስለዚህ የምንሰራው ሹሩባ ደግሞ ከዚህኛው ከትዊስቱ ጋር መመጣጠም መቻል አለበት ሹሩባው ትልቅ ወይ ደግሞ ወፍራም መሆን የለበትም ምክንያቱም ወፍራም ከሆነ እዚህ ውስጥ ይገባ እንትን ይለዋል ይፈታዋል ስለዚህ ተመጣጣኝ የሆነ እንሰራለን ሹሩባን እንሰራለን ከዛ እንግዲህ እናንተም ከኔ ጋር ታግዙኛላችሁ ለማንኛውም ጸጉራችንን መጀመሪያ ቁጥጥር እንሰራለን እሺ Thank you.
እንደዚህ ትገቡና ከዛ ጸጉሯን መሃል ላይ እንደዚህ ካረጋችሁ በኋላ ሆልድ ኦን እንደዚህ ካረጋችሁ በኋላ ተዘጉታላችሁ ከዛ ከዘጋችሁ በኋላ ኦ ማይ ጋድ ካሽለትኩት ሆነ ደቆኔ ጎበዝ ነኝ ማለት ነው ኦሽ እናንተ ሾለከ ኦኬ ከዛ ካሾለካችሁት በኋላ እንደዚህ ይሄኛው መያዣውን ታይዙትና እቺ እንደዚህ ታሾልካታላችሁ ኦ ማይ ጋድ እየሰራው ባለው ነው ከዛ እንደዚህ ታጠቁታላችሁ በቃ ይኸውላችሁ ከዛ እንደዚህ ተደረገ አይደል አልጨረስንም ከመደሳታችን በፊት አልጨረስንም ከዛውን ትልቁ እንትን የሚጠይቀው ማለት ነው ምንድነው ይባለው ትልቁ ምን ብቻ ምንም በሉት ምንም አሁን ትልቁ ነገር ምንድነው ይሄን ጸጉር በዚህ ውስጥ ማሾለክ ነው እና ይሄንን አፍራችሁ አትስሪው የተባልኩት ማለት ነው ያኔ አንዳንድ ያልሰማን ተቀላችሁ ደረቅ ነኝና ለዛ ነው አራት ውስጥ ተወስጂ ይሻልሻል አይበቃሽ ብቻ ነገር ነው አፍሬ ይሰራል ካወፈርሽው ይሄ ፈታብሻል ምክንያቱም ይሄኛው ጸጉር እዚህ ውስጥ መደበቅ አለበት ስትለኝ ከዛ እሞክራለሁ አልኩ ማለት ነው ግን አሁን ይሄ ለኔ ይሄን ያለው ፍራምም አይደለም አይ ቲንክ ምክንያቱም ይኸው ጸጉር አንድ ነው በቃ ወፍረቱ ከባቻ አይደለ ግን ደግሞ የምታቀጥኑት ለእናንተ አሪፍ ነው ቀጫጭን አልካችሁ ብሰሩት አሪፍ ነው የማይከብዳችሁ ከሆነ እንደኔ ብዙ ማለት ብዙ ጸጉር ጭንቅላታችሁ ላይ የማይከብዳችሁ ከሆነ ብዙ ሞት ማድረግ ትችላላችሁ እኔ ግን አመጣጠኝም ማድረግ ስለምፈልግ ምን እናደርጋለን ከላይ እንደዚህ እንገባለን አይደለ እንደዚህ ከገባን በኋላ አይደለም ተሳስቻለሁ ቆይ በዛኛው በኩል መግባት ያለብኝ በሌላ በኩል ነው የገባሁት አዎ እሺ በዚህ እንገባለን እውነት ለመጀመሪያ ጊዜ ነው እንደዚህ ስሰራ እናንተ ሰዎች ግን ማለት ነው እኔ የተጠራጠርኩት ምንድን ታውቃላችሁ ከፊት ለፊት እንደዚህ ከሆንኩ ከኋላ እንዴት ነው መሆነው የሆነ ፊሊንግ ያስፈልገኛል በእርግጥ እኔ ጸጉሬ ስሰራ ኧረ አይከርንም ይሄ ነገር ኦኬ አስገባሁት አሪፍ ነው ከዛ መውጣት አለብኝ እንዴ ነው መውጣው አረ እንዴ ነው የሚወጣው ጉድ ፈላ ኦኬ ጋይስ ሌትስ ጎ እሺ ለማንኛውም ሰዎች ከዚህ ጋር እንዴት እንደሚሰራ ማታውቁ ከሆነ ማለት ነው እንግዲህ ቻሉት ምንም ይሄ ደግሞ ትልቅ ስራ ነው ውጣ የተሰራውን ብንጠቀልል ይሻለናል ሆልዶን እንዴት ነው የማወጣው እንደምናረክ ታውቃላችሁ ቀጫጫ ሰራዋለሁ አርፌ ቀጫጫ ልስራው ላይክ ነው እያሳሰበኛለሁ ማለት ነው ለአንድ ጸጉር ብቻ ይወሉ ያው ቪዲዮ ላይ እናንተ ላይ ታቀርብላችሁ ማለት ነው ቆራርጬ ምናምን እንዳይሰለቻችሁ ምናምን ነው ላይክ ሪያሊቲው ግን ለአንዱ የሚያው ለፊት ለፊት ላለው ጸጉር ብዙ ደቂቃ ፈጅቻለሁ ኖርማሊ እኔ እንደዚህ አልፈጅም ግን በዚህኛው ፈጅቻለሁ ምክንያቱም ያው የመጀመሪያ ነው እንደነገርኳችሁ እና ትግስት ይጠይቃል በጣም አሪፍ ነው ሀሳቡ ወይስ አይደለም ስለዚህ ያለን አማራጭ ምንድነው ጸጉሩን በቀጫጫ መስራት አለብን ከዛ ወደ ውስጥ መክተት አለብን ወይ መከራ መዳን ምን አሰመጣልኝ እንግዲህ ሌላ ሀሳብ ይመስለኛል የጸጉሬን ውፍረት ለመቀነስ መተኮስ አለብኝ ሰንኩ መሰላችሁ ያምራል ግን እንደነገርኳችሁ ይሄኛውን አልፈለኩትም በውስጥ ሲገባ ጸጉሬ በቃ ይታያል የሆነ ቦታ ጸጉሬ ይታያል
እናኔ ፈለኩ ጀስት እቺ ነው ብቻ ነው እንድትሳይ ማለት ነው እና ምን አሰብኩ ምን አሰብሽ ያ ሹሩባ ሰራውና ወርታች ከዛ ዝምብ ያስቀባለው እንዴት እንደዛ ያምራል አያምርም የሚለውን አያውለው እንደዚህ ሹሩባ ሰርቼ ማለት በቀጫጭ ነው ከዛ ዝምብ እንደዚህ ያስቀባለው ከዛ እንደዚህ ካማረኝ ቀጥልበታለሁ ካልሆነ ደግሞ በጣም ለቀጫጫ ቀጫጫ ጸጉር ሰርቼ ቁጥጥሩን ጫሼ ከተራው በኋላ የሰራሁትን ቁጥጥርና ያለኝን ዊግ ምን ያህል እንደሆነ አይና የሚገጣጥምልኝ ከሆነ ገጥማለሁ ካልሆነ ጨርሻለሁ እና እንግዲህ መጨረሻው እንደምትመለከቱት ይሄን ይመስላል እውነት ለመናገር በጣም በጣም ደክም ብሎኛል ከኋላው ደግሞ ዙርና ላሳያችሁ ከኋላውም እንደዚህ ይመስላል ማንኛውም ጸጉሩ ይሄን ይመስላል እንግዲህ ሹሩባው ይሄን ይመስላል ከተመቻችሁ ላይክ በላይክ አሳውቁኝ እና ደግሞ ሌላ ማራሽ ካላችሁ እንደዚህ ትዊስት እንዴት መስራት እንችላለን ላያችን ላይ ወይ ደግሞ ሰርታችሁ ብታውቃላችሁ ኮሜንት ላይ ጻፉልኝ ይሄን ይመስላል በኔክስት ቪዲዮ እስክንገናኝ ድረስ ቸርን ሰንበት ብያልኩ ሰናበታችኋለሁ ግን ቸርን ሰንበት አይደለም እንለው ፒስ አውት ያለን ሰናበታለን ማለት ነው በሚቀጥለው ቪዲዮ እስክንገናኝ ድረስ ወዳችኋለሁ ባይ